የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴል ጀነራል ተስፊያ ያያሌው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ተቋማት ዛሬም እንደ ትናንቱ አስደናቂ ጀግንነታቸውን በአንጸባራቂ ድል ታጅበው በድል መውጣት መቀጠላቸውን ለይዚያ ገልጸዋል አሁንም የተቀሩትን የጁንታ አመራሮች የገቡበት ገብተው የማደን ተግባራቸውን አጠናክረው ቀጥለዋልም ብለዋል የጁንታው ቡድን ከጥጥ ትግል ጀምሮ በስልጣን ላይ ያለ ኢትዮጵያዊ ከስልጣን ሲወርድና የማይመች ሁኔታ ሲፈጠር ደግሞ ሀገርን የመበታትንና የማተራመስ ስትራቴጂ ነድፎ የማያሸንፈውንና የማይወጣውን ውጊያ በአባት አርበኝነት ለመፈጸም ሲንቀሳቀስ እንደቆየ ጠቁመዋል ከዚህ ተግባሩ ሊቆጠብም ሆነ ከትላንት ሊማር ያልቻለው የጁንታው ቡድን በሰራዊታችን ላይ ውጊያ ከፍቶ በለኮሰው ሰዓት በመለብለብ ላይ እንደሚገኝም አረጋግጠዋል የጁንታው ቡድን አመራሮች ባለፈው ጥቅምት መጨረሻ በመቀሌ በተካሄደው ዘመቻና ድምሰሳ ወቅት በ48 ሰዓት እጅ እንዲሰጡ ቢለመኑም በማናለበኝነትና ትዕቢተኝነት እንቢ በማለት ወደ ጫካ መግባታቸውን ብርጋዴል ጄነራል ተስፋ ያስታውሰዋል በድጋሚም የአገር መከላከያ ሰራዊት የአገር ሽማግሌ ጭምር በመላክ እጅ እንዲሰጡ ትጥቅ እንዲፈቱና ጉዳያቸው በህግ እንዲታይ ቢጠየቅም አሻፈረኝ ብለውና የያዙትን የጥበቃ ኃይል በመተማመን እንዲሁም ተመልሰን እንነሳለን በሚል የድሮ ብሂል ተሳስተው ያለዕድሜያቸው በዱር በገደሉ ተሸሽገዋል ብለዋል ዋሻዎችን በመጠቀምም ከጀግናው የሀገር መከላከያ ሰራዊታችን እይታ ውጪ ለመሆን ጥረት በማድረግ ላይ ናቸው ሲሉም ገልጸዋል ሆኖም ደከሜ ሰለቸኝ የማይለው ጀግናው የመከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በዛሬ ዕለት በጋራ ባደረኩት ጠንካራ ፍተሻ በተከዜ ወንዝ ዳርቻ ቀደም ሲል ሰራዊቱን በማስመታት ኢትዮጵያን ለማተራመስ ሲንቀሳቀሱ ሲያቅዱና ሲመሩ የነበሩ ቀንደኛ የጁንቶ አመራሮች ከጥበቃ ኃይላቸው ጋር በነበረው ተኩስ ልውውጥ በውጊያ ላይ ከነ ጥበቃዎቻቸውና የጥበቃ ወታደራዊ አመራሮቻቸው ጋር መደምሰሳቸውን ለይዚያ ገልጸዋል እነዚህ በነበረው ውጊያ ከጥበቃዎቻቸው ጋር አብረው የተደመሰሱት የጁንቶ አመራሮች አንደኛ አቶ ስዩም መስፍን የቀድሞ የውጭ ጉዳይ ሚኒስትር የነበሩ እንዲሁም ውጊያውን የመሩና በመጨረሻም በሰራዊቱ ላይ ውጊያ እንዲከፈት ትእዛዝ የሰጡ ሁለተኛ አቶ አስመላሽ ስላሴ የጁንታው ከፍተኛ የፖለቲካ አመራር የነበሩ ሦስተኛ አቶ አባይ ጻዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ አራተኛ ኮሎኔል ኪሮስ ሃጎስ ከመከላከያ ይከዳ ከነጥጥቃቸው ተደምስሰዋል በሌላ በኩል በቁጥጥር ስር የዋሉ ወታደራዊና የክልል አመራሮች ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ ይከዳ ኮሎኔል ፍሳ ብርሃኔ ከመከላከያ ይከዳ ኮሎኔል ዘራ ታደሰ ከመከላከያ ይከዳ ኮማንደር ገብረ ኪዳን አሰገዶም የልዩ ኃይል ክፍረ ጦር አዛዥ የነበረ አቶ መብራቱም ከእንዲህ ኃይሉ የክልሉ ውሃ ሥራዎች ድርጅት ፋይናንስ ኃላፊ የነበረ በቁጥጥር ስር ውሏል የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴል ጀነራል ተስፋያ እያሌው ባስተላለፉት መልእክት አሁንም በየዋሻው የተደበቁ የጁንታው ቡድን አባላት በሰላማዊ መንገድ እጅ እንዲሰጡ ጥሪ አቅርበዋል ትርጉም ለሌለው ጁንታ ጠባቂ በመሆን ውድ ሕይወታችሁን አትገብሩ ከቻላችሁ ይዛችኋቸው ካልቻላችሁ በሰላም ለሰራዊቱ እጅ እንድትሰጡ ጥሪ ያቀርባለሁ ብለዋል በአገር ውስጥና በውጭ የሚኖሩ አንዳንድ የትግራይ ተወላጆች ጁንታው ልሶ ይመጣል በሚል ያላቸው ግምት የተሳሳተና የጁንታው ቡድን ዘመን ያከተመ መሆኑን አውቀው ከሀገራቸውና ከትግራይ ክልል ጊዜ የሽግግር መንግስት ጎን በመሆን ትግራይን እንዲያደራጁ እንዲያለሙና መላው ህዝብም የጀመረውን ድጋፍ አጠናክሮ እንዲቀጥል ጥሪ ያቅርበዋል